ስላይ ሚዲያ አዋርድ ሰምታችኋል። ድምጻችሁን እየሰጣችሁ ነው። ውድ ተመልካቾቻችን እንደምን አላችሁ? ምናለሽ አዲስ ፕሮግራማችን ተጀምሯል። ዛሬ በምናለሽ አዲስ ፕሮግራማችን ነሐሴ 16 ስለሚካሄደው የሚዲያ አዋርድ ሽልማት መረጃዎችን ይዤላችሁ ቀርቤያለሁ። እንግዲህ በቴሌቪዥን ዘርፍ፣ በሬዲዮ ዘርፍ እንዲሁም ደግሞ በጋዜጣ ዘርፍ የተለያዩ ታላላቅ ሚዲያዎችን እጩ አድርጎ ሊሸልም የተዘጋጀው የሚዲያ አዋርድ ምን ይዟል? ምንስ አካቷል? አላማውስ ምንድነው? የሚለውን በቅድሚያ ከፕሮግራሙ አዘጋጆች ሰምተን የምንመለስ ይሆናል። ቆይታችሁን ከኔ ጋር እንድታደርጉ በአክብሮት ነው የምጋብዛችሁ። መልካም ቆይታ። መጀመሪያው እንደ ሚዲያ ውስጥ እንዳሳለፉ ሰዎች መሸለም ስለምንፈልግ ነው። ያ በዋናነት እኛ ሀገር ብዙ ጋዜጠኞችም የሚዲያ ባለሙያዎችም ብዙ ይለፋሉ። በልፋታቸው ልክ ትልቁ ሽልማታቸው ደሞዝ አይደለም። ስለዚህ የመጀመሪያው እውቅና መሰጠቱ መሸለሙ በራሱ ያበረታቸዋል፣ ያጠነክራቸዋል ብለን ስለምናምን ነው። ሁለተኛው በሚዲያዎች መካከል ፉክክር መኖሩ በራሱ አንዱን ሚዲያ ከሌላው ሚዲያ የተሻለ ሆኖ ለመገኘት ትልቅ ጥንካሬ ይኖረዋል ብለን ስለምናስብ ነው። ሌላው አይደለም፣ በሚዲያዎች ደረጃ ቀርቶ ብዙዎቻችን በምንሰራበት ሚዲያ ውስጥ እንኳን በየወሩ እኔ በኖርኩበት ጣቢያ ውስጥ በየወሩ የዓመቱ ምርጥ ጥሩ ስራ የሰሩ ብዙ ስራ የሰሩ ተብሎ ክሬዲት ሲሰጥ ስማችንን ለማየት የተሻለ ስራ የሰራን ጥሩ ነገር እንደሰራን ሲነገረን ያለውን ደስታ እናውቀዋለን። ስለዚህ ይሄ ደግሞ ከአጠቃላይ ሚዲያዎች ውስጥ ሆኖ ሲመጣ ጋዜጠኛው ከጋዜጠኛው፣ የሚዲያ ባለሙያው ከሌላ የሚዲያ ባለሙያው እርስ በርሱ እየተፎካከረ የተሻለ ስራን እንዲሰራ ለማስቻል ይችላል። ስራችን ላይ በጣም በርካታ ቁጥር ያላቸው ሚዲያዎች በተለያየ ዘርፍ እየተስፋፉ እየተበራከቱ መጥተዋል። ያንተ ከትሎ ደግሞ በጣም በርካታ ባለሙያዎች እንደዚሁ ሙያውን እየተቀላቀሉ ነው እና መበረታታት፣ መታገዝ፣ ስራቸውም ደግሞ እውቅና ቢያገኝ ትልቅ አስተዋጽኦ ለሀገር እንደሚያበረክተው ዘርፉ ባለሙያዎችም እውቅና ሊያገኙ ይገባል። የሚያበረታታቸው ነገር ቢኖር ጥሩ ነው። ሽልማትን ብሎ አይደለም እስከዛሬም ሲሰራ የነበረው አሁንም እንደዛው ነው፣ ግን የሆነ የሚጨምረው ብርታት ሞራል አለ እና እሱን ለማካተት ያንን ስሜት ለመፍጠር ለማበረታታት ዘርፉን ለማሳደግ ይረዳል በሚል ነው ይህ አዋርድ የተዘጋጀው። የሚቀርበው የፕሮግራም ብዛት በጣም በርካታ ነው። ፎርማቱ ማለት ነው የመዝናኛ ፕሮግራም፣ ትምህርታዊ ፕሮግራም፣ ትምህርታዊንም መዝናኛውንም አንድ ላይ የያዙ የስፖርት ፕሮግራሞች በጣም ብዙ ነው። በተመሳሳይ ሬዲዮ ላይ ጋዜጣም ላይ ስንሄድ ብዙ ናቸው። ስለዚህ ወደ ዘርፍ ለመቀየር ረጅም ስራ ከወሰዱብን ነገሮች መካከል አንደኛው ዘርፍ መለየት እኛን አስቸግሮን የነበረው። በማስቸገር ስልሽ ምን ያህል መቀነስ አለበት ያሉትን ሙሉ አምጥተን ልናወዳድር ስለማንችል ማለት ነው። ስለዚህ እንዳጠቃላይ ያሉትን ወደ 40 ነው ከዛ በላይ የሚሆኑ ዘርፎች ነው የመጡት። ለዚህ ጨምቀን አውጥተን ወደ 18 19 ዘርፎች አደረግናቸው። ስለዚህ እነዚህ ዘርፎች አጠቃላይ የሚዲያውን መልክ ያሳያሉ፣ ጋዜጠኛውን በደንብ ይገልጹታል። ጋዜጠኛውን የሚያለፉ ስራዎች ናቸው። ጋዜጠኛው በእነዚህ ውስጥ ይታያል። እራሱም ፕሮግራሙም ቴሌቪዥኑም ብለን ወይ ሬዲዮም ብለን የምናምናቸውን አጠቃላይ ዘርፎች ነው ለይተን ለማውጣት የሞከርነው። በቀጣይ ዓመታት የምናስባቸው ብዙ ዘርፎች አሉ፣ በጣም ብዙ ዘርፎች። የክልል ቴሌቪዥን ጣቢያዎች፣ የክልል ሬዲዮዎችን ከክልልና ምናምን አልፈኑላ በምስራቅ አፍሪካም በአፍሪካም ደረጃ የምናስባቸው ያቀድናቸው ዘርፎች አሉ። በሌላ ቋንቋ ስዋሂሊም ሊሆን ይችላል፣ እንግሊዝኛም ሊሆን ይችላል። ትልቁን ቋንቋ የሚይዙትን በአፍሪካ ውስጥ የመረጥን ምርጥ የምርመራ ዘገባዎች በአፍሪካ ውስጥ የሚሰሩትንም የሚዲያ አዋርድ ላይ ማካተት እቅድ አለ። ለማሳደግ ነው ፍላጎታችን፣ እያሰፉ ለመሄድ ከዚህ ቀደም ሁልጊዜ ውድድሮች ወይም አዋርዶች ሲካሄዱ ሚዲያው እንደ ትልቅ ግብአት ሆኖ ነገር ግን ራሱን የሚሸልምበት ወይ እውቅና ስራው እውቅና የሚያገኝበት ነገር አልነበረም። አሁን እነሱ ነገሮችን ለማምጣት እና ለማሳደግ ነው ጥረታችን። ዛሬም ብዙ ሀሳቦች ተቀብለናል። በቀጣይም ደግሞ እነዚህን ጨምሮ እያስፋፉ መምጣትን አሁን ላይ ያልተካተቱ ትልልቆቹ ትልልቅ የሚባሉ ዘርፎችንም እየጨመሩ መሄድን ታሳቢ እናደርጋለን። ይሳካል ብለን እናምናለን። ከጅምሩ ጥሩ ተጀምሯል ብዬ አምናለን። አሁን ደግሞ የተለያዩ አስተማሪ፣ ቁም ነገረኛ እንዲሁም ደግሞ አዝናኝ ፕሮግራሞችን ወደ እናንተ እያደረሰ ረጅም ዓመት ያስቆጠረው አርትስ ቲቪ በምን በምን ታጨ? የታጩት ባለሙያዎችስ እነማን ናቸው የሚለውን ወደ እናንተ አስተላልፋለሁ። መቶ ምርጥ የመዝናኛ የቴሌቪዥን ፕሮግራም በሚለው አርትስ መዝናኛ አዝማሪ ምን አለ፣ ፈትል፣ ኩድ፣ ሎሚ በወረወር፣
ቀዳሜ ገበያ ምናለሽ አዲስ ጦቢያ እፍታ ማን ይጠይቅ አርት ሙዚክ እንዲሁም ደግሞ ሐሊታ በእጩነት ተወዳድረዋል። ስለዚህ ከነዚህ ምርጥ ፕሮግራሞች መካከል የናንተ የምትሉትን ድምጽ መስጠት እንዳትረሱ። በመቀጠል ደግሞ የቲቪ የመዝናኛ ወንድ አቅራቢ እጩዎች ራፋቴል ወርቁና አብነት ታምራት፣ የቲቪ የመዝናኛ የሴት እጩዎች ደግሞ ጸጋ በላይ፣ ፍሬዘር ሰለሞን፣ ፍሬወት ካሳሁንና እንዲሁም እኔ ሪማለማየው ለእጩነት ቀርበናል። በዚህም ደግሞ ዘና የሚያረጋጋችሁ የኔ የምትሏቸውን አቅራቢዎች ድምጽ መስጠታችሁ እንዳትረሱ። በመቀጠል ከሴትና ከወንድ የዜና አንባቢ መቅደስ ጥላሁንና ያብስራ ገዘኸኝ የእጩነት ቦታቸው ላይ ተቀምጠዋል። እንዲሁም ደግሞ የአመቱ ምርጥ ዶክመንተሪ በሚል አክሱም ላይ የተሰራው በተጨማሪም በተለያዩ ገዳማት ላይ ያተኮረው የንድራ ፕሮግራም እጩ ነው። እውነት ለመናገር ይህ ዶክመንተሪ በጣም ልዩ ነበር። ስለዚህ ለዚህ ዶክመንተሪ ድምጻችሁን መስጠት እንዳትረሱ። በመጨረሻ ደግሞ ምርጥ የቴሌቪዥን ጣቢያ በሚል አርቲስት ቲቪ ለእጩነት ቀርቧል ማለት ነው። ወደ ተመልካቾቻችን ፕሮግራማችን አሁንም አላበቃን፣ ቀሪውን ደግሞ ፕሮግራም ተከታትለን እንመለሳለን። የህዝብ ቴሌቪዥን 13 የንግድ ሬዲዮ እንደዚሁም 29 የንግድ የቴሌቪዥን ጣቢያዎች ፍቃድ ወስደው 24ቱ በፓርላማ ስርጭት ውስጥ ይገኛሉ። በተጨማሪ 59 የማህበረሰብ ጣቢያዎች ፍቃድ ያገኙ ሲሆኑ በስርጭት ላይ ያሉ በተለያዩ ምክንያቶች ወደ ስርጭት ያልገቡ እንዲሁም ስርጭት ያቋረጡ ይገኛሉ። ደስታችንን መግለጽ እፈልጋለሁ። ምክንያቱም ለህዝብ የሚለፉ ሙያቸውንና ህዝብን አክብረው የሚሰሩ የመገናኛ ብዙሃኖች ባለሙያዎች እውቅና ሊሰጣቸው ይገባል። አላማው ይህ ነው። ሙያውን ደግሞ መከተል የሚፈልጉ እኛም በየዘመናችን ቀደም ያሉትን እያየን ተከትለን እዚህ ደርሰናል እና ቀጥለው የሚመጡ ታዳጊዎችን አዳዲስ ባለሙያዎችን ደግሞ እንዲበረታቱ ይህ ይገባኛል፣ ለዚህ እሰራለሁ፣ ስራዬ እውቅና ያገኛል ብለው እንዲያምኑ ያደርጋቸዋል። እስከ 7 ወር ድረስ ዜና አንባቢዎችም ሆኑ ሆስቶች ለ7 ወራት ያህል በአመት ውስጥ መስራት ይኖርባቸዋል። ከዛ ባለፈ ምናልባት የመዝናኛ ሆስት ሆነው ወይ ዜና አንባቢዎች ሆነው በበዓላት ወቅት ሆስት የሚያደርጉ አልፎ አልፎ ሆስት የሚያደርጉ ጋዜጠኞችን ወይም አቅራቢዎችን በዋናነት አልወሰድንም። በተጨማሪ ደግሞ ዜና አንባቢዎችም ሆነው በቋሚነት በቴሌቪዥን ወይ ደግሞ በሬዲዮ ጣቢያዎች ውስጥ በቋሚነት ሳይሆን አልፎ አልፎ የሚያነቡ ጋዜጠኞችንም እንዲሁ በእጩነት አልወሰድንም። ምክንያቱም በቋሚነት የሚሰሩ ጋዜጠኞች ብቻ ናቸው በሚዲያ አዋርድ ላይ በእጩነት የቀረቡት። ሌላው አጠቃላይ የሚዲያ አዋርድ ውስጥ የተካተቱት የመገናኛ ብዙሃን በአጠቃላይ በኢትዮጵያ በብሮድካስት ባለስልጣን እውቅና የተሰጣቸው ብቻ ናቸው። ተመልካቾቻችን ስትከታተሉት የነበረው የዛሬ የምናለሽ አዲስ ፕሮግራማችን ይህንን ይመስል ነበረ። የሚዲያ አዋርድ ሽልማቱ እንደነገርኳችሁ ነሐሴ 16 ነው የሚካሄደው። እስከዛው ድረስ ግን አሁን ድምጽ መስጠት ብቻ ነው የቀረው። ስለዚህ ethiomediaaward.com ላይ በመግባት የምትወዷቸውን ፕሮግራሞች በተጨማሪም የምትወዷቸውን አቅራቢዎች እንዲሁም ደግሞ ተሸላሚዎች ድምጽ በመስጠት አሸናፊ ልታደርጓቸው እንደምትችሉ ልነግራችሁ ወዳለሁ። ቦት የሚለውን ነገር እንግዲህ ደጋግሜ ነው መነግራችሁ። እስካሁን ድረስ ቆይታችሁን ከኛ ጋር አድርጋችሁ ስትከታተሉን ስለነበረ ደግሞ እጅግ አድርገን እናመሰግናለን። ነሐሴ 16 ደግሞ ሙሉ ፕሮግራሙን እንዲሁም ደግሞ አሸናፊዎችን ይዘን ወደ እናንተ የምንቀርብ ይሆናል። እስካሁን ድረስ ለተከታተላችሁ እናመሰግናለን። ቻው ቻው።